ውድ የጃሚ ሾ ተከታታዮች እንግዲህ ሃይኮፒ ሪኩዌስት በሚባል አዲስ ፕሮግራም ለማጣ ነው ባጭሩ ይሄ ፕሮግራም ምንድነው እናንተ ተመልካቾች ወይም አድናቂዎቼ እንዳስመስልላችሁ የምትፈልጉትን ሰው ምናባችሁን ተጠቅማችሁ ለምሳሌ ይሄ ሰውዬ የሆነ ሁኔታ ውስጥ ቢገባ ኖሮ ወይም እንደዚህ ቢሆን ኖሮ ወይ ተወሰነ ነገር ሲናገር እንዴት ሊሆን ይችላል የሚለውን እናንተ ኮሜንት ላይ ብትጽፉልኝ እኔ ደግሞ ኮሜንታችሁን አንብቤ ድምጹ ከገባልኝና ስብና ማይነካ ከሆነ ለመስራት እና ለማቀረብና እናንተ ለመዝናናት ዝግጁ ሆኜ ቀርቤያለሁ አመሰግናለሁ የማይሆን ግን ስለ ሪኩዌስት ከሆነ ሄድከዝ ካንተ